ሰላም ሰላም ጤና ይስጥልኝ እንደምናላችሁ አዜ ይባላለሁ እንኳን ወደዚህ ስታይል በሰላም መጣችሁ ዛሬም ቀላል የሆነች አዲስ ቪዲዮ ይዤላችሁ መጥቻለሁ የፀጉር ስታይል ነው ቀላል የፀጉር ስታይል የሰመር የፀጉር ስታይል ነው ፊታችን ጋር ፀጉራችን የመጣ እንዳያስቸግረን እንዴት አድርገን ስብስብ አድርገን እንደምናሳምረው አንድ ስታይል አሳያችኋለሁ ወደ ቪዲዮ እዚህ ቻናል ላይ አዲስ የሆናችሁ ሰዎች ፕሊዝ ሰብስክራይብ በማድረግ ቤተሰብ ሁኑ ከወደዳችሁት ላይክ እና ኮሜንት ሼር ማድረጋችሁን እንዳትረሱ ወደ ቪዲዮ እሺ እንደምታዩት ይሄንን እጠቀማለሁ ሞይስቸራይዝድ ክሬም ነው በጣም አሪፍ ነው የፀጉር ማስክ ነው ይሄኛው ፀጉሬን በጣም ነው ያለሰለሰልኝ ሊቪንግ ነው እዛ ላይ ተቀብተነው ማቆየት እንችላለን እንደተቀባ ነው ላስቲክ የፀጉር ላስቲክ አድርገን እፍና አድርገን ከቆየነው ከ15 ደቂቃ በኋላ ስንታጠበው ፀጉራችን በጣም ደስ ነው የሚለው መተውም እንችላለን እዛ ፀጉራችን ላይ በጣም አሪፍ ነው የሱን ፕሮዳክት ነው እንዳለ የተጠቀምኩት ሎሽንም አለው እነዚህን የተጠቀምኩት ካንቱ ትወዱታላችሁ ሞክሩት እስኪ በጣም አሪፍ ነው እንደምታዩት ፀጉሬን ከፍዬዋለሁ እንዲመቸኝ 5 ቦታ ነው 1 2 3 4 5 ለዚህ አድርጌ ከፍዬዋለሁ ከኋላ ያለው ይሄ ፍሪዝ ነው ማድረገው ለዛ ነው እሺ እንደዚህ አድርጋችሁ ትከፍሉታላችሁ እናንተም ከፈለ
እየቆየ ሲደርቅ ይነፋል ፉፍ ይላል እና በጣም ያምር ነው የሚሆነው። ካልፈለጋችሁ መፍታት አለመፍታት ትችላላችሁ፣ ግን ለጥ ያለ ፍሪዝ ነው የሚሆነው። ሲፈታ ቦፍ ይላል። ያው የኔ ፀጉር ብዛት የለውም። ብዛት ያለው ፀጉር ደግሞ ረጅም ፀጉር ደግሞ በጣም ነው የሚያምረው። እንደዚህ ረዘም ብሎ ኳላችሁ እዚያ አካባቢ ምናምን ሲሆን በጣም የምትወዱት እርግጠኛ ነኝ። እሺ ተመልካቾቼ በጣም አድርጌ አመሰግናለሁ። የዛሬው ቪዲዮ ይሄ ነበረ። እርግጠኛ ነኝ እንደምትወዱት። ሞክሩት። በጣም ቀላል ነው እና በጣም ዘናጭ ነው የሚያስመስላችሁ የሚያረጋችሁም እንጂ እና ስለተከታተላችሁ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። በሚቀጥለው ሌላ ቪዲዮ እመጣለሁ። እስከዛው ድረስ ሰብስክራይብ ያደረጋችሁ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። መልካም ነው እመኝላችኋለሁ። ባይ